እንደምን ቆያችሁ ይህ SharePoint ኦንላይን ቲም ሳይት ነው ስለዚህ ይሄን ሳይት ላይ እንዴት እዚህ ቶፕ ላይ ያለው ናቪጌሽን እንደምንጨምር አሳያችኋለሁ ስለዚህ ይሄን ለመጨመር ሳይት ሴቲንግ እዚህ ጋር አለ ሳይት ሴቲንግ ውስጥ ሳይት ኢንፎርሜሽን እንላለ ወደ ሳይት ኢንፎርሜሽን ገባና እዚች ጋር ኦል ሳይት ሴቲንግ ውስጥ እንገባለን እዚህ ጋር quick launch እንላለ quick launch ላይ ስንገባ እዚህ ላይ በዚህ በኩል ያለው ናቪጌሽን በዚህ ይቀመጣል ቶፕ ላይ ደግሞ ያሉ ናቪጌሽኖችን እዚህ ጋር ኤዲት ሊንክ እንላለ ኤዲት ሊንክ ላይ እዚህ አድ ሊንክ እንላለን ስለዚህ እዚህ ጋር ለምሳሌ my student about us ለምሳሌ about us የሚለው ጨመርኩኝ እዚህ ጋር ሊንክ ያለውን ሊንክ ጨመርኩኝ ከዛ ሴቭ ብያለሁ ሴቭ ስል እዚህ ጋር about us አለ ስለዚህ ይሄንን ወደ ሆም ስንመለስ ወደ ሆም እስቲ አንዴ እንመለስ ኦኬ ወደ ሆም ስንመለስ እዚች ጋር አለ አሁን ክሬት ያደረግነው እዚህ ጋር about us የሚለው አለ about us ላይ ያለውን ሊንክ ቅድም ክሬት ያደረግነው ፔጅ ይሄንን ዲስፕሌይ ያደርግልናል ማለት ነው ስለዚህ በዚህ መልክ አሪፍ ናቪጌሽን ቶፕ ናቪጌሽኑን በዚህ መልክ ያደረግን ብዙ ናቪጌሽኖችን እዚህ ጋር እንጨምራለን መስጠት እንችላለን ማለት ነው በመቀጠለው በሌላ ርዕስ እንገናኛለን መልካም ቆይታ